ግን አሁን ቁም ነገሩ ምንድነው? ኢትዮጵያዊነትና የአማራ ብሔርተኝነት ሊቃን ሻቢያ ኢትዮጵያ ጠል አማራ ጠል መሆኑን ያወቁ ለምን ይነጠፉለታል የሚል ጥያቄ ነው። ግን ይሄ በአማራና በኢትዮጵያዊነት ሊቃን ዘንድ ብቻ ያለ አይደለም። ሻቢያና የኤርትራ ጽንፈኛ ብሔርተኞች ባገኙት እድልና አጋጣሚ ሁሉ የትግራይን ህዝብ አስርበውት ገድለውት ጨፍጨፈውትና ደፍረውት ሳለ የትግራይ የፖለቲካ ሊቃንም ለህልውና እንሰዋልሃለን፣ ለሉዓላዊነትህ ቁርጠኞች ነን፣ ያንተ ሉዓላዊነት የሚነካ የእኛ ጠላት ነው፣ ከአንተ ያስቀድመን ሲሉት ኖረዋል። ጥያቄው ታዲያ ይሄ በኢትዮጵያ ልዩ ልዩ የፖለቲካ ኃይሎች ዘንድ የሰፈነው የኤርትራ ብሔረተኝነት ጽንፈኛ ሊሂቃንን እንዳሻቸው እንዲገድሉ እንዲዘርፉና እንዲጨፈጭፉ ልዩ ፈቃድ የመስጠት አባዜ ከምን መጣ የሚለው ከምን መጣ? እነኚህ እርስ በርስ ተነጋግሮ መግባባት የማይችሉ የኢትዮጵያ የውስጥ የፖለቲካ ኃይላት ሻቢያ ላይ ሲደርስ ልመና የሚያስወጣቸው ምንድን ነው የሚለውን ጥያቄው የኢትዮጵያ የፖለቲካ ተዋንያን ሻቢያ ጊዜና አቋም እየለዋወጠ እንዳሻው እንዲጋልባቸው፣ እንዲያታልላቸው ወይም እንዲገለገልባቸው ለምን ፈቀዱ? አንዱን በአንዱ እንዲመታ፣ አንዱን በአንዱ ላይ እንዲያስነሳ ለምን ፈቀዱለት? የዚህን ሻቢያ የሚባል መርህ ስርዓትና ውለታ የማያውቅ አግድማደግ ቡድን ትኩረት ለማግኘት ምን ሲያፎካክራቸው ኖረ የሚለው ነው ጥያቄው። ጥያቄው እነኚህ ኃይሎች የራሳቸውን ህብረተሰብ ጥቅም ሳይቀር ተጣረው በሻቢያ ፊት ሞገስ ለማግኘት እንዲያ ሲጋጋጡ የባጁትና አሁንም የሚጋጋጡት ለምን ነበር? ለምንድንስ ነው የሚለው ነው። ታዲያ አሁንም ይሄ ችግር ከዚህ ቀደም በነበሩም ሆነ አሁንም ባሉ የፖለቲካ ኃይላትና አሰላለፍ ላይ የሚታይ ነው ብያለሁ። አብይ አህመድም እንደዚሁ አዲስ አበባ ላይ በመቶ ሚሊዮኖች ኢትዮጵያውያን ህይወትና ዕጣ ላይ መወሰን በሚያስችል መንበር ላይ ተቀምጦ በህዝብ ቁጥር የኢትዮጵያን 4% ያህል ህዝብ ለሚኖርባት፣ በቆዳ ስፋት ኢትዮጵያ በ20 እጥፍ ለምትበልጣት፣ ደህና ኢኮኖሚ ሳይሆን ኢኮኖሚ ብሎ ነገር ለሌላት፣ የሰብእና ሚዛኑ ላይቃና የተዛባ ኢሳያስ የሚባል አንድ ቀውስ ለሚመራት ኤርትራ ለምትባል ጉላግ መስገድ ለምን መረጠ የሚል ነው ጥያቄው። ይሄ በምንም ህግ የማይገዛ ከብጥብጥ ውጪ እስትንፋስ የሌለው በዚህም ምክንያት ዓለም የሚጠየፈው አውሬ ከጉድጓዱ እንዲወጣና ኢትዮጵያን የጦርነት ምድጃ እንዲያደርጋት ለምን ፈቀደለት? የሀገሩን ህዝብና አብይ አህመድ የሀገሩን ህዝብና ሊሂቅ አስተባብሮ እንደ መብራት ኢሳያስ ለባለሟልነት እንዲመለምለው መማጸን ለምን ፈለገ? ለእኩይ ስምሪቱ እንዲቀናጀው ለምን መረጠ? ጥቂት ልሻገር። አቶ ጀዋር መሐመድ ያ እወክለዋለሁ የሚለውን ህብረተሰብ አስተባብሮ ማናቸውም አይነት የፖለቲካ ርዕዮት ቀርጾ የምወክለውን ህዝብ ልጠቅም የምችልበት እድል እፈጥራለሁ ብሎ በዚያ መሰረት በዚያ ህዝብ ላይ ተማምኖ የሀገር ውስጥ ፖለቲካ እንደማካሄድ ኢሳያስን ዶሜስቲኬት ማድረግ ለምን ምርጫው ሆነ? እንግዲህ ተመልከቱ፣ የኢትዮጵያዊነት የፖለቲካ ሊቃን፣ የአማራ ብሔረተኝነት ሊቃን፣ የትግራይ የፖለቲካ ሊቃን፣ የኦሮሞ ብሔረተኞች ለኢሳያስ የሚሰግዱት ለምንድን ነው? ምንድን ነው ያለው ኢሳያስ? እነዚህ ሁሉ እርስ በርስ አንድ ጠረጴዛ ላይ ተቀምጠው ተደራድረው አንድ አገር መምራት አገር ማስከን ያቃታቸው ኃይላት እየዘለሉ ሻቢያ እግር ስር የሚነጠፉበት ምክንያት ምንድን ነው?